የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአማራና አፋር ክልሎች በጦርነቱ ምክንያት ለተፈናቀሉ ወገኖች የሚውል የ2 ሚሊዮን ብር የዓይነት ድጋፍ አደረገም። የተቋሙ ማኔጅመንት አባላት ተወካዮች በአማራ ክልል የሚደርሰውን ድጋፍ በባህር ዳር በመገኘት ለክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን አስረክበዋል። በርክክብ ወቅት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የህግ ነክ ጉዳዮች ዳይሬክተር አቶ ሞላሊ መለሰ ተቋሙ ያለበትን ማህበራዊ ኃላፊነት በመወጣት ከወራት በፊት በአራት ግንባሮች ለሰራዊቱ የቁሳቁስ ድጋፍ መደረጉን አውስተው ህብረተሰቡም ለሰራዊቱና ለተፈናቃዮች የሚደረጉ ድጋፎች ጥናክሮ እንዲቀጥል ትኩረት በመስጠት እየተዘገበ እንደሚገኝም ተናግረዋል። ብሮድካስቲንግ ኮርፖሬሽንም ያለበትን ኃላፊነት ማህበራዊ ኃላፊነት ለመወጣት ከአሁን በፊትም በአራት ቦታዎች በመገኘት የአልባሳትና የምግብ ድጋፍ አድርጓል። አሁንም በባህር ዳር ሴንተርና አፋር ክልል ሰመራ በመገኘት በአጠቃላይ ዋጋው የ2 ሚሊዮን ብር የሚሆን መኮሮኒ፣ ሳሙናና የንጽህና መጠበቂያ የሴቶች የንጽህና መጠበቂያ ድጋፍ አድርጓል። እነኚህ ወገኖቻችን በቋሚነት ወደ ቀያቸው እስኪመለሱና እስኪቋቋሙ ድረስ ድጋፋችንን አጠናክረን የምንቀጥል ይሆናል። ድጋፉን የተረከቡት የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ምክትል ኮሚሽነር ወይዘሮ ታገኘው አዳሙ በወራሪው ኃይል ከሞቀ ቤትና ቀዮ ተፈናቅሎ በተለያየ ሁኔታ የሚገኘውን ህዝብ ችግር በመረዳት አጋርነትን ለመግለጽ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ላደረገው ድጋፍ አመስግነው በክልሉ ከ2.3 ሚሊዮን በላይ ህዝብ ከራሳቸው አልፎ ለተቸገሩ ብሎም ለሀገር ልማት እጃቸውን ይዘረጉ የነበሩ ወገኖች ለተረጅነት በመጋለጣቸውም ከዕለት ደራሽ ድጋፍ ጀምሮ በዘላቂነት የማቋቋም ተግባር ላይ ሁሉም እንዲረባረብ ጥሪ አቅርበዋል። የአማራ ክልልን የተፈናቀለ ወገን ቢያንስ ከቤቱ እንድናስገባው ነጻነቱ እስኪረጋገጥ ድረስ እየተሰቃየ ያለውን ማህበረሰብ በልቶ እንዲያድር እንድናግዘው በዚሁ አጋጣሚ እየገለጽኩ ለህልውና ዘመቻው ሲፋለሙ የቆሰሉ የሕክምና ላይ ያሉ በመሆኑ እነዛም ጋር ትኩረት አድርጎ ለዛም ሊሆን የሚችሉ ድጋፎችንም ጭምር በማስተባበር ወገኖቻችንን እንድንታደግ በዚህ አጋጣሚ ሁላችንም እጅ ለእጅ ተያይዘን እንድንረባረብ መግለጽ ወዳለሁ። ዛሬ ላደረጋችሁት ድጋፍ ግን የላቀ ምስጋናና አክብሮት አለኝ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሴቶችና ሕጻናት ጉዳይ ዳይሬክተር ወይዘሮ ዘላለም ቱሉ በኩላቸው በወረራው ችግር ለገጠማቸው ወገኖች አጋርነትን ለመግለጽ ተቋሙ ድጋፉን አጠናክሮ እንደሚቀጥል መግለጻቸውን ሪፖርተራችን ራሄል ፍሬውነች የዘገበችው። ማህበረሰቡን እንዴት አድርገን እንደግፍ የሚለውን ደግሞ በማየት ከሰራተኛውም ጋር በመመካከል የወደፊቱንም እንዴት አድርገን እርዳታውን ማስቀጠል እንችላለን የሚለውን በመጨመር የተለያዩ ስራዎች እየተሰሩ ነው ያሉት። አሁን ደግሞ እንግዲህ ለሁለተኛ ጊዜ የሚደረግ ድጋፍ ነው። ይሄ ድጋፍ ቀጣይነት አለው፣ አሁን ላይ የሚያቆም አይደለም።